نجاح بأندنت ودسكيت. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد صلى الله عليه وسلم. ودنا يتكبراتشو يا نجاح ميديا بالسبوش لمن الله شو الله شون السلام بيالوج ዛሬ የምገኘው ያው ለፊት እንደምታዩት ወፍጮ ቤት ነው። ወፍጮ ቤት የሚሰሩት ሰራተኞች እንዲሁም ደግሞ ያለው ነገር ድካሙ ምን ይመስላል የሚለውን ከነሱ ባንደበትን ሰማዋለ ማለት ነው። እሺ ሰላም ነው ወንድሜ፣ ስምህን አስተዋውቀልና ያው ያለውን የሥራ ድርሻህን እዚህ ቦታ ላይ አሳውቀል። እሺ ዮሴፍ ስስታይ ባላለው እዚህ ድርጅት ዋና ቋሚ ሰራተኛ ነኝ። ከ2000 ጀምሮ እስከ 2012 ድረስ አሁን እዚህ ቦታ ላይ ገኛለሁ። ኦኬ አንተ እዚህ ድርጅት ውስጥ ምን ምን ስራ ነው የምትሰራው? እኔ ጤፍ ብቻ ነው ባንዲ ስራ መስጠት ብቻ ነው የምሰራው። ኦኬ የስራው ድክመት እንደውም በጣም እንደው ስለዛ ነገር እስኪ ንገረኝ። ያደክማል ስራው? ስራው ያደክማል፣ ግን ቢያደክምም ትንሽ ገቢው ከብዛት ስለሚሰራ ድካም አይታወቅም። ገቢውን ስለሆነ የምናስበው ቤተሰቦች አሉ ማለት በዚህ ስራ ነው የምታስተዳድረው ቤተሰቦች? አዎ ቤተሰቦችን እናት አባትም ከገጠር የሚረዳሉ። እዚህ ምን የሚተዳደረው በዚሁ ስራ ውስጥ ነው። ይህን ስራ ሰርቼም ብዙ ቤተሰብ አስተዳደራለሁ። ስለዚህ ይህን አክል ጊዜ ሁላ ስትሰራ ደስተኛ ሆነ ነው እየሰራ ያለው ማለት ነው? በደስተኛ በፍቅር በጥሞና ደስ ብሎ ነው የምሰራው። ኦኬ እንደው በዚህ ስራ ላይ የገጠሙ ነገሮች ካሉ አስደሳች፣ እንዲሁም ደግሞ በቃ የሚያስቅም ገጠመኝ ካለ? እኔ በዚህ ስራ ላይ ዞሮ ዞሮ የሚያስቅ መሆነ እኔ ራስን ተለውጬበታለሁ። ቤት ሰርቻለሁ፣ እዚህ ስራ ሰርቼ ቤተሰብ አስተዳድራለሁ። ቤትም ስለሰራ በቃ በጣም ደስተኛ ነኝ። ኦኬ ስለዚህ ያው አንተም ደስተኛ ነህ፣ ማህበረሰቡንም በደስታ እያገለገልክ ነው ማለት ነው? እያገለገልኩ ነው። አሁን ጤፍ ጋር ተያይዞ ያው አንዳንድ ሰዎችም ቅሬታ ያቀርባሉ። ይሄ ትክክለኛ ጤፍ አይደለም፣ እንደዚህ ኢንፎርጅ ነው ምናምን የሚባሉ ነገሮች አሉና እንደው በዛ ኃላፊነቱ አይከብድም? እሱ አሁን ስራ ላይ ስትሰራ ግማሹ ኪሎ ጎደለ ይላል፣ ግማሹ አበጣጠሩ ላይ በደንብ አልተበጠረም ይለዋል። ያው ትዕግስት ያስፈልገዋል። እዚህ ስራ ላይ የሚሰራ ሰው ትዕግስት ያስፈልገዋል። በትዕግስት ያው በጸባይ እንደዚህ በማሳመን እያሳመነ ያው እየሰራ ነው። ማሳመን ነው የሚያስፈልግ። ዋጋውም ተመጣጣኝ ነው አለ ብዙ ማህበረሰብ። አሁን የድሃው ማህበረሰብም የሚጠቀምበታል፣ ሀብታሙም፣ ብዙ አይነት ሰዎች ነው የሚመጡትና ለሁሉም የሚያማከለ ነው ዋጋው። በሁሉም የሚያማከለ ነው ዋጋውም። በቃ ምሳሌ ከአስር ኪሎ ጀምሮ ይሰጣል እዚህ ቤት። በቃ አቅሙን በፈቀደ ነው ጥራትም ቢሆን ከዚ ሰርገኛ ተጎር በየአይነቱ በቃ እንደ ሰው ፍላጎት ይቀርባል። ደስ ይላል። ያው እኔም አጋጣሚ ጤፍ ነው እንትን ለማስፈጨት መተን እዚሁ ግረ መንገዴ ነው። እናንተም ስራው ድክመቱ ስላየሁት ያለውን ነገር ለማህበረሰቡ እንዲረዳ በማሰብ ነው። ማስተላለፍ የምፈልገው መልእክት ካለ አጠቃላይ ማህበረሰቡ እድል ልስጥ። በቃ እኔ በዚህ ማህበረሰብ እንትን ምለው ሁሉም በዚህ ቤት መጥቶ ሁሉንም በቃ የፈለገውን አግኝቶ ነው የሚሄደው። በደስታ ነው፣ መስተንግዷችንም በሚያረክለው ሁኔታ ነው። በቃ አመሰግናለሁ። እሺ እኛም እናመሰግናለን። ቤት ነው ወፍጮ ቤት የሚሰሩት ሰራተኞች እንዲሁም ደግሞ ያለውን ነገር ድካሙ ምን ይመስላል የሚለውን ከነሱ ባንደበት እንሰማዋለን ማለት ነው። ወንድማችን ፊት ለፊት እንደምታዩት ያለውን ነገር ይነግረናል ማለት ነው። እሺ ወንድማችን እስከ ያለውን ወፍጮ ቤት እንካ ንገረን። ያዘ ምን ያክል ጊዜ ሆነ በወፍጮ ቤት ስራ? አራት ቤተሰብ አስተዳደራለሁ። እንደ ልፋታችሁ ታገኛላችሁ? ግን አዎ እናገኛለን። ያው እንግዲህ ተሰውም ተሻይ እናገኛለን፣ ያስፈጫለን። እንታል የሚመጣው ሰው ተቀብለን ተቀብለን እናስፈጭታል። የሻይ ብሎ ይሄያል። ከዛ እናገኛለን። ከደሞ ሌላ ማንካያችን ነው። እነዚህ ማሽኖቹ የድሮዎቹ ናቸው ወይስ አዳዲስ ናቸው? ይሄ ማለት የድሮ ነው። እንደ ድሮ ምናምን ነው እንቅስ አሁን ያለው በቃ አሰራሩ ወይስ አዳዲስ ነው? ጠንካራ ነው። ይሄ የግል ነው አይደለ? የግል ነው። የግል ነው።
እስኪ ያለውን ነገር እንዴት ነው የሚሆነው ምናምን ሂደቱ ምናምን አሳየን። ታጋርዶ ልብሱ ቢሰማ ታጋርዶ አሁን ይሄ እቺን ነገር አርጋ ማጥቀማላለ ያዘው ያው ማጥቀማላለ ይሄ ኦኬ ታርጎ ይወርዳል ጄኔተር ምናምን የለው? ሌላ ሂደቱ ምን እዚህ ውስጥ ምን ነው የሚፈጨው? እዚህ ጤፍ ይፈጫል፣ በርበሬ ይፈጫል፣ ሽሮ ይፈጫል። ናው ፊት ለፊት እንደምታዩት እንግዲህ የተለያዩ እዚህ ጤፎች አሉ የተፈጩ ናቸው። ፕላስ አሁን ቅድም ውስጥ ገብተን ያየናቸው ደግሞ በርበሬ፣ ሽሮ እንዲሁም የተለያዩ እዚህ ፊት ለፊት ላይ እንደምናየው የሚፈጩ ጤፎች አሉ ማለት ነው። ፊት ለፊት የተለያዩ አይነት ጤፎች አሉ። እንግዲህ ያው ከስቡ ድካም አለው፣ ሀላል ከስብ ነው ግን ያው ድካም አለው በጣም። ያው እንዳየዋቸው ውስጥ ገብቼ ያው በርበሬው ድሩ ስፈጭ ምናምን ድካም አለው። በጣም ብዙ የሚያደክሙ ነገሮች አሉ። ሆኖም ግን ያው አልሐምዱሊላህ መቼም ቅድም እንደሰማችሁት አራት ቤተሰብ ነው የሚያስተዳድረበት ሰውየው። በጣም ጥሩ ነው፣ ደስ ይላል። ኦኬ። ድሮ በምንድን ነበር የሚደረገው? ድሮ አሁን የኛ ተቀየረ። የድሮ ወፍ ነው። የድሮ ኦኬ። የድሮ በእንትን ነበር የሚበጠረው? በምን? በዚህ በሰፌር በምናምን። አሁን ቀርቷል ያ ነገር? እዚሁ ነው ነበር የሚያወጡት? አዲስ አበባ ነው የሚያዘንጀት። ኦኬ። አዲስ አበባ ነው። የአዲስ አበባ ሰው ሲመጣ ዝጉር ነው የሚሉ በጣም በጣም አድርጎ ወዲሽ ምናምን ሲሆኑ ያፈጀሉ ይሄ አተር። አተር ነው የሚደረግ የኛስ? ያተር ነው የኛው? አይ ይሄ ምን ያተር ነው? የዲፍና አተር ነው ግን ያው ዛካች። እቺ መፈከያ ናት። መከከያ? እቺ መከከያ። አዎ ማሽኖቹ ግን ጠንካራ ናቸው፣ አሪፍ ናቸው። የድሮ ስለሆኑ ምን አተር ድፍን አተር ድፍን አፈር ይወርድ ያመጣል።
ዋጋቸው ግን ተመጣጣኝ ናቸው ማለት ሰዎች ደካማ ማህበረሰብ የሚጠቀምበታል። ስለዚህ በአነስተኛ ብር ሁሉም በደንብ ይጠቀማል ማለት ነው። ዋጋው ተመጣጣኝ ነው ማለት ነው? አይ ተመጣጣኝ። በስድስት ብር በትንሽ ብር ብዙ አስፈጫሉ። አዎ አሁን ኪሎ ለኪሎ ይለያያል። 2 ኪሎ ነው። 2 ኪሎ 6 ብር ነው። አሁን እንደ ኪሎ ማለት ነው። አሁን ሚዛኑ ሳ እንደ ሚዛኑ ልክ ነው። እዛው ሲፈጭ የሚጨምረው ዋጋው ነጃ በአንድነት ወደ ስኬት